በኦሮሚያና ጉራጌ ዞኖች በመካሄድ ላይ ያለው የስራ ማቆም አድማ የትራንስፖርት አገልግሎት እንዲቋረጥ ማድረጉ በጅጅጋ ከፍተኛ የኢኮኖሚ ቀውስ መፈጠሩ በፓትሪያርኩ የሚደገፉ የሳሊተ ምህረት ቤተክርስቲያን አለቃና አስተዳደር በመእመናን ላይ የመሰረቱት ክስ በፍርድ ቤት ውድቅ መደረጉ የሚሉትና ሌሎች መረጃዎችን አካተን ይዘን ቀርበናል። ተነሽ ቆይ አሁን ነው ክፍያ ማድረግ ምፈልገው። ሰላም ጤና ይስጥልኝ ተመልካቾቻችን እና አድማጮቻችን ከእለቱ ዜና ጋር አብራችሁ የምቆየው አገኘው ጌታቸው ነኝ። በኦሮሚያና ጉራጌ ዞኖች በመካሄድ ላይ ያለው የስራ ማቆም አድማ የትራንስፖርት አገልግሎት እንዲቋረጥ አድርጓል። ያስቸኳይ ጊዜ አዋጁን በመቃወም በአዲስ አበባ ዙሪያ ያሉ ከተሞችን ጨምሮ በብዙ የኦሮሚያ ክልል ከተሞችና በጉራጌ ዞን በሚገኙ ሁሉም ወረዳዎች እንዲሁም በስልጤ ዞን በሚገኙ በስልጤና ቡታጅራ የተጠናከረ የስራ ማቆም አድማ በመደረግ ላይ ነው። አድማው በአሸዋ ሜዳ፣ አንፎ፣ ቀርሳ፣ ቡራዮ፣ ሰበታ፣ ዓለም ገና፣ ቢሾፍቱ፣ ወልቂጤ፣ መቱ፣ ሻሸመኔ፣ ጭሮ፣ ሞያሌ፣ ነቀምት፣ ወሊሶ፣ ሱሉልታ፣ ጅማ፣ ባርሲ የተለያዩ ከተሞች፣ በባሌም በባሌ ሮቤ፣ አጋርፋ፣ ጎባ፣ ጊኒር፣ ደሎ፣ ሰብሮ፣ መቱ፣ ሂርና እንዲሁም በሀያ የምስራቅ ሐረርጌ ወረዳዎች የንግድ ድርጅቶች፣ የመንግስት መስሪያ ቤቶች፣ ትምህርት ቤቶችና የትራንስፖርት አገልግሎት ተቋርጧል። በሌሎች ከተሞች የስራ ማቆም አድማው በመካሄድ ላይ ሲሆን ትምህርት ቤቶች፣ የመንግስት መስሪያ ቤቶችና የንግድ ተቋማት ሙሉ በሙሉ ተዘግተዋል። ከአዲስ አበባ ወደ ተለያዩ ክልሎች የሚሄዱ መስመሮች በመቋረጣቸው የአዲስ አበባ መናኸሪያ ዝግ ሆኖ ውሏል። በአዲስ አበባ አንዳንድ አካባቢዎችም ወላጆች ልጆቻቸውን ከትምህርት ቤት ሲያወጡም ታይቷል። ከፍቼ ወደ አዲስ አበባ፣ ከደገም ወደ አዲስ አበባ፣ ከጎሐጽዮን ወደ አዲስ አበባ፣ ከሙካቱሪ ወደ አዲስ አበባ ያካሄደ የነበረው የትራንስፖርት አገልግሎትም ተቋርጧል። ሱሉልታ አካባቢም አንድ የአጋዜ ወታደሮችን የጫነ ኦራል የወታደሮች መኪና በመገልበጡ 5 ወታደሮች ህይወታቸው ሲያልፍ 17 ወታደሮች ደግሞ መቁሰላቸውን የአካባቢ ነዋሪዎች ተናግረዋል። ጀራንቀር አክስራል የሱልታን ኦራል ተገልብጦ 517 ቆስሏል። መኪና ተገልብጦ አጋዚ ጦር ማለት እንደገና ያው መኪና እንቅስቃሴ ተጠቅሟል። በራሱ ጊዜ ጀለቡታ እንኳ አልተዘጋማን። ለምሳሌ ከፍቼ ወደ አዲስ አበባ፣ ከደገም ወደ አዲስ አበባ፣ ከኩዬ ወደ አዲስ አበባ፣ ከጓጡ ወደ አዲስ አበባ ተዘግቷል። እንደገና ከስሩልታ ማነው ከጫንጮ ከሙከጥሪ ቆሟል። በቃ ጠዋት ብቻ ያለፉት የክፍለ ሀገር ወደ ጎጃም ወደ ጎንደር ምናምን የሚሄዱት የህዝብ መኪኖች አልፈዋል። ከዛ ውጭ ቆሟል፣ ተዘግቷል መንገድ። አንድ የህዝብ ማመላለሻ አውቶቡስ ከጅማ ወደ አዲስ አበባ እንዲሄድ በወታደሮች ተገዶ ከወጣ በኋላ ከጅማ 90 ኪሎ ሜትር ርቀት በምትገኘው አሰንዳቦ ከተማ ሲደርስ ህዝቡ አስቁሞ የመኪናውን መስታወት መሰባበሩን ተከትሎ በአካባቢው የሚካሄደው የትራንስፖርት አገልግሎት እንዲቋረጥም ሆኗል። ወታደሮች ግን ሾፌሮችን በግድ ስራ እንዲጀምሩ ቢያስገድዱም ሾፌሮቹ ግን አሻፈረን ብለዋል። በከተማዋ ወደ 11 ሰዓት አካባቢ የተኩስ ድምፅ ይሰማ እንደነበርም አንዳንድ ነዋሪዎች ተናግረዋል። በሐረር ከተማ የመከላከያ አባላት የተሰጉ ሱቆችን ሲያሽጉም ተስተውሏል። የንግድ ቢሮ ሰራተኞች በፍርሃት ወደ ከተማ መውጣት ባለመቻላቸው የመከላከያ አባላት ራሳቸው እሸጋውን አከናውነዋል። በግዳጅ ከሐረር ከተማ ተነስተው ወደ አዲስ አበባ ጉዞ የጀመሩ የህዝብ ማመላለሻ አውቶቡሶች መንገድ ላይ በድንጋይ ተሰባብረዋል። በጉራጌ ዞን በሁሉም ወረዳዎች ተቃውሞ እየተካሄደ ነው። ባለፈው ያው ሙሉ ለሙሉ ትራንስፖርት አገልግሎቱ ከወሊሶ ጀምሮ ከአዲስ አበባ ባንዚር ከሚሆንዛመሳ ይህ ተጠቂ ሆነ። ሌሎችም አሁን ያለ መረጃናቸውም ትራንስፖርቱ የህል እንቅስቃሴ አለመኖሩ በተናገ መረጃውን ሳይደረሳቸውም አሁን የሪሊክሱ ላይ አሁን እንደዛም ላይ እየተደረገ ያለው ነገር ስለሰሙ በፍርሃትን በተለያየ ምክንያትም ሙሉ ወደ አገናም ወደ እንድብርም ወደ ጉብሬም እንዲሁ ደግሞ ወደ ምንድነው የነሞር ወረዳ ወደ ንክሪ ላይ ሙሉ በሙሉ ታሪክ ይባላል።
ይህን ተከትሎ በህዝቡ ላይ ሽብር ለመፍጠር ወደ ከተማዋ ታንክ እንዲገባም ተደርጓል። የአካባቢ ነዋሪዎች ካለፉት 26 ዓመታት ወዲህ ለመጀመሪያ ጊዜ ታንክ ማየታቸውን በአድናቆት ተናግረዋል። ከትናንትና ጀምሮ ከፍተኛ ቁጥር ያላቸው የአጋዚ ወታደሮች ወደ አካባቢው መሰማራታቸውን ምንጮች ገልጸዋል። በታሪክ ማለት ነው ወደዚህ ከጉራጌ ዞን አቅጣጫ ወዲሱ አሁን ለዚህ በትልቁ ተፈጥሮን መስመር ማለት ነው። ወደዚህ ማመስመር ተጠቅላላ በታሪክ ወደዛ አገር አሁን ሰው ራሱ ታንክ ሲያይ የሆነ ትንግርት ነገር ነው ማለት አይቶት የማያውቅ ነገር ነው። ወደዚህ ወደ ሰሜን ነው ብዙ ጊዜ ታንክ ሲታየ ወደዚህ ምስራቅ አካባቢ እንጂ ደቡብ ላይ ታንክ ቀርቶ አየር መቃወሚያ እንኳን ታይቶ አይታወቅም። እንኳን ስንሰጣም የሆነ ጦር መሳሪያ ይጥራል። በጉብሪንና ወልቅጤ ላይ ወጣቶች እየተያዙ እየታሰሩ ነው። በዞኑ የሚኖሩና አዲስ አበባ የሚገኙ አንዳንድ የጉራጌ ባለሀብቶች አድማውን ታስተባብራላችሁ ተብለው መታሰራቸውን ተገልጿል። በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ ላይ ደግሞ አካባቢውን ለመቆጣጠር ያስችላል የተባለ 15,000 ጦር መስፈሩን ታውቋል። ህዝቡ ሰራዊቱን ውሃና ምግብ መከልከሉን የአካባቢው ነዋሪዎች ገልጸዋል። ማምሻውን ደግሞ በቡራዩ በርካታ ወጣቶች ታፍሰው መወሰዳቸውን የደረሰን መረጃ ያመለክታል። የአስቸኳይ ጊዜ አዋጁ መጽደቁን ተከትሎ ካለፈው ቅዳሜ ጀምሮ በተነሳው ህዝባዊ ተቃውሞ በጊንጪና በአምቦ እስካሁን 6 ሰላማዊ ሰዎች በወታደሮች በግፍ ተገለዋል። በጅጅጋ ከተማ ኢኮኖሚ ቀውስ መፈጠሩ ታወቀ። የከተማ ነዋሪዎች እንደገለጹት የኦሮሚያ ክልልና ህዝብ ማንኛውንም አይነት የግብርና ውጤቶች ወደ ሶማሌ ክልል እንዳይገባ ማገዱን ተከትሎ ጅጅጋ በከፍተኛ የኢኮኖሚ ቀውስ ውስጥ እንደምትገኝና ህዝቡም ለከፍተኛ ችግር እንደተዳረገ ተናግረዋል። በአቶ አብዲ መሐመድ የሚመራው የክልሉ መንግስት ችግሩ ከአቅሙ በላይ እንደሆነበት ነዋሪዎች ይናገራሉ። የምግብና ሌሎችን ሸቀጦች እየተወደዱ መሆኑን የሚናገሩት ነዋሪዎች በተለይ በጫትና ፍራፍሬ ንግድ የተሰማሩ ነጋዴዎች ቤተሰቦች የችግሩ ዋነኛ ተጠቂዎች ሆነዋል። በከተማው ወትሮ የነበረው የንግድ እንቅስቃሴ በመዳከሙ የሚበላ እየጠፋ ነው በማለት ነዋሪዎች ጭንቀታቸውን ገልጸዋል። በፓትርያርኩ የሚደገፉ የሰዓሊተ ምሕረት ቤተ ክርስቲያን አለቃና አስተዳደር በምዕመናን ላይ የመሰረቱት ክስ በፍርድ ቤት ውድቅ ሆነ። ለዝርዝሩ ደረጃ ተወልደ። በልማት ሰበብ ህግና አሰራር ተጥሶ ተፈጽሟል ከተባለ ምዝበራና የቅርሱ ድመት ጋር በተያያዘ በምዕመናንና የሰንበት ትምህርት ቤት አቤቱታ የቀረበባቸው የአዲስ አበባ ደብረ ምጥማቅ ሰዓሊተ ምሕረት ካቴድራል አስተዳዳሪና 3 የጽህፈት ቤቱ ኃላፊዎች ባለፈው ጥር ወር በአገረ ስብከቱ ከኃላፊነታቸው መታገዳቸው ይታወቃል። የምዕመናኑ ውሳኔ የተቃወሙት የደብሩ አለቃና አስተዳደሮችም በፓትርያርክ አቡነ ማትያስ ድጋፍ በፖሊሶች ታጅበው እንደገና ቤተ ክርስቲያኗን ለመቆጣጠር ሙከራ ቢያደርጉም ህዝቡ ቤተ ክርስቲያናችን ውስጥ አናስገባም በማለት በአንድ ላይ በመነሳቱ ሳይሳካ ቀርቷል። የመጀመሪያው ሙከራቸው ያልተሳካላቸው የታገዱት አስተዳደሮች ለአዲስ አበባ ፖሊስ ኮሚሽን እንደገና ደብዳቤ በመጻፍ ካቴድራላቸውን እየጠበቁ ያሉትን ምዕመናን በኃይል የማስወጣት እርምጃ እንዲወሰድላቸው ለሁለተኛ ጊዜ ቢጠይቁም ይህ አካሄድ ህገወጥ ነው የሚል ምላሽ በመሰጠቱ ተፈጻሚ ሳይሆን እንደቀረ መዘገቡ ይታወሳል። ይህን ተከትሎ ነው በፓትርያርኩ የሚደገፉት የደብረ አለቃውና ደጋፊዎቻቸው ነገሩን ወደ ህግ የወሰዱት። በኃይል ያጡትን ቦታ በህግ ለመቆጣጠር በማሰብም ፓትርያርኩ አቡነ ማትያስ፣ ስራ አስኪያጃቸው አቶ ጎይተውምና በምዕመናኑ የተባረሩት የደብር አለቃው መልአከ ብርሃን ሩፋኤል የማነ ብርሃን 400,000 ብር በመክፈል በሰዓሊተ ምሕረት ምዕመናን ላይ ክስ መስርተዋል። ጉዳዩን ለመጀመሪያ ጊዜ የተመለከተው ፍርድ ቤትም የቀረበለትን መዝገብ መርምሮ ብይን ለመስጠት ለዛሬ ቀጠሮ ሰጥቶ ነበር። ፍርድ ቤቱ ዛሬ በሺዎች የሚቆጠሩ ምዕመናን በተገኙበት በሰጠነው ውሳኔም መዝገቡን በጥልቀት እንደመረመረው በማብራራት ተከሳሾች በነፃ መሰናበታቸውንና መዝገቡ መዘጋቱን አሳውቋል። በውሳኔው ቅር የተሰኘ አካል ካለም ይግባኝ ማለት መብቱ የተጠበቀ እንደሆነ ፍርድ ቤቱ አሳውቋል። በውሳኔው የሰዓሊተ ምሕረት ምዕመናን ደስታቸውን ሲገልጹ የታገዱት ከሳሾች አዝነው መስተዋላቸውን በፍርድ ቤቱ የታደሙ ታዛቢዎች ገልጸዋል። በውሳኔው ከተበሳጩት መካከል አንዱ ዳኛዋ ክሳችንን የጣለችብን የማኅበረ ቅዱሳን አባል ስለሆነች ነው ማለታቸውንም ዲያቆን ዘመድኩን በቀለ ዘግበዋል። ይሁንና ውሳኔውን በመቃወም ይግባኝ እንደሚሉ ወይም እንደማይሉ እስካሁን የታወቀ ነገር የለም። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ
ሀብተወልድ ነኝ። በእንግሊዝ ማንቸስተር ከተማ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቃውሞ ሰልፍ አደረጉ። ለዝርዝሩ ወንድማገኝ ጋሹ። በህዝብ ተወካዮች ምክር ቤት በአብላጫ ድምፅ ያልጸደቀውን አፋኙን ያስቸኳይ ጊዜ አዋጅ በመቃወም በእንግሊዝ ሀገር በማንቸስተር ከተማ በርካታ ኢትዮጵያውያን በተገኙበት የካቲት 24 ቀን 2010 ዓ.ም በፈረንጆቹ ማርች 3 ቀን 2018 ዓ.ም በርካታ ኢትዮጵያውያን በተገኙበት የተቃውሞ ድምፃቸውን አሰምተዋል። የኢትዮጵያ ማህበረሰብ አዘጋጅነት የተካሄደ ተቃውሞ ሰልፍ በወልዲያ፣ በመርሳ፣ በአምቦ፣ በግንጪ፣ በነቀምት፣ በሐረርጌና በወልቂጤ እንዲሁም በሌሎች ቦታዎች በመንግስት የጸጥታ ኃይሎች የተገደሉትን ዜጎች ፎቶግራፍ በመያዝ ድርጊት ፈጻሚዎቹ ለፍርድ እንዲቀርቡ ጠይቀዋል። አስቸኳይ ጊዜ አዋጁ በአስቸኳይ እንዲነሳ በማሳሰብ የዋልድባ መነኮሳት፣ ያልተፈቱ የህሊናና የፖለቲካ እስረኞች በሙሉ እንዲፈቱ ጥያቄም አቅርበዋል። በተጨማሪም የህወሓት አገዛዝ ሀገሪቱ የገባችበትን ቀውስ ወደ ባሰ አቅጣጫ እንዳይቀይር ስልጣኑን በመልቀቅ ሁሉን አቀፍ ሰላማዊ ሽግግር እንዲደረግ ጥሪ አቅርበዋል። የእንግሊዝ መንግስትና የአውሮፓ ህብረት አፋኙን ስርዓት በመደገፍ የኢትዮጵያ ህዝብ በስቃይ እንዲኖር የሚያደርጉትን አጋርነት አውግዘው ከህዝቡ ጋር እንዲቆም አሳስበዋል። በተያያዘ ዜናም ትላንት የካቲት 25 ቀን 2010 ዓ.ም በለንደን ከተማ ዮርክ ጋርደን ቢንገኝ ማህበረሰብ አዳራሽ ከለንደንና አካባቢዋ በተገኙ በርካታ ኢትዮጵያውያን በተሰባሰቡበት 122ኛው የአድዋ ታሪካዊ ድል በዓል በተለያዩ ዝግጅቶች በደማቅ ስነ ስርዓት ተከብሯል። በለንደን የኢትዮጵያውያን ማህበረሰብ ባዘጋጀው ደማቅ በዓል የአባቶቻችንን ታሪክ ድል መዘከር ብቻ ሳይሆን አዲስ ዲሞክራሲያዊት ኢትዮጵያውያን በመገንባት በቁርጠኝነት የምንነሳበት ጊዜ ነው ብለዋል። ለዚህም ኢትዮጵያን ዘር፣ ሃይማኖት፣ ጾታ ሳይገድበን በጋራ መነሳትና ትግሉን በአዲስ መንፈስ ማቀጣጠል አለብን በማለት በቀጣይ በሚደረጉ የትግል ጥሪዎች ዝግጁ እንዲሆኑ ለታዳሚው መልእክት አስተላልፈዋል። ኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተጠናክረው ዘገባ ወንድማገኝ ጋሹ ከለንደን። ተመልካቾቻችንና አድማጮቻችን ዜናዎቻችን የስካውኖቹ ነበሩ። ከቀሪ የኢሳ ዝግጅቶች ጋር መልካም ቆይታ።